በመጀመሪያ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላቸዋለን ባላችሁበት ቦታ ሁሉ ቅዱሳን እንደምንሰነበታችሁ እግዚአብሔር ሰላም ከሁላችንም ጋራ ይሁን ዛሬ በፊታችሁ ያለ ነው እስካሁን እየተደረገ ያለ ብርቱ ጠንካራ እንቅስቃሴ አለ ያው ጉዳዩ አዲስ አይደለም በኩርፍቱ ያው ባጋጠም ባጋጠመን ነገር ምክንያት በዚህ በሚዲያው በስፋት የተሳተፋችሁ የጸለያችሁ ያለቀሳችሁ የጾማችሁ ሁሉ ከዛም በላይ ደግሞ የለገሳችሁ ያስተባበራችሁ ያነቃቃችሁ ሀሳብ የሰጣችሁ የተለያዩ አስተያየቶችን የለገሳችሁ ወገኖቻችን በጌታችን በመድሃኒታችን በኢየሱስ ክርስቶስም እንባርካችኋለን እግዚአብሔር አብስቶ ይባርካችሁ ማለት እንወዳለን በጣም ልባችን ጸንቷል እግዚአብሔርንም ደግሞ አመስግነናል አሁን በተፈጠረው ነገር ያው የቃለ ህይወትም ከቃለ ውጭም ጭምር እንቅስቃሴው በጣም የሚያስመሰግን የሚያስደስትም ተስፋ በጣም የሚሰጥ ሁኔታ ውስጥ ነው አሁን ያለ ነው እግዚአብሔርን እጅግ አድርገን እንደገና እናመሰግነዋለን እግዚአብሔር የተመሰገነ ይሁን በሁሉ ነገር ደግሞ የተባበሩ ወገኖች አሉ በተለያዩ ቦታዎች ላይ አለም ደረጃም ጭምር ኢትዮጵያ ውስጥም ስለዚህ ይሄ ጉዳይ ሌላም ትልልቅ ጉዳዮችን ይዞ ነው የመጣው የቤተክርስቲያናችንን አንድነት በጣም ነው ያጠናክረልን እና አንድ አምላክን ነው የምናመሰግነው የምናመልከው የምናገለግለው ጌታን ነው ያ ነገር አሁን እንግዲህ ሁሉ ነገር ለበጎ ይደረጋል ተብሎ በተጻፈው መሰረት ነው ለበጎ እየሆነ ነው ያለው እግዚአብሔር አምላካችንን ስለዚህ ስለተፈጠረው አንድነት መተሳሰብ እና መሰጠትም ጭምር እግዚአብሔር እናመሰግናለን ይሄ ነገር ያው ተጠናክሮ ይቀጥላል እየጸለይንም ስለሆነ ነገር ፍሬ ያፈራል ትልቅ ቦታ የምንሰጠው ነገር ነው ሰሞኑን እንግዲህ በአገር ደረጃ በሁሉም የአጥቢያዎች ጭምር እና ህብረቶች እና ቀጠናዎች በሁሉም ቦታ በሚባል ደረጃ እንቅስቃሴ እየተደረገ ነው የቆየው በወጣው ፕሮግራም መሰረት እየሄደ ነው ያለው በጣም ጥሩ የሆነ መሰረታዊ የሆነ የግንዛቤ ማስጨበጫ ስራዎች ተሰርተዋል የሚደርሱን ሪፖርቶች የሚያሳየው በጣም ጥሩ የሆነ መሰረት ተጥሏል እና በፕሮግራሙ መሰረት አሁን የሚቀጥለው ይሁድ ዋና ጉዳያችን የሚታይበት ወደ ፍሬ የሚቀየርበት የሚሰበሰብበት ቀን ነው አሁን የዘራነውን የምናጭድበት ሳምንት ደርሷል ማለት ነው ስለዚህ አሁን የሞት የሽረት የሞት የሽረት እንቅስቃሴ ማድረግ የሚገባን ነው የሚሆነው የአሁኑ ይሁድ ያው ገንዘብ የሚሰበሰብበት ነው ይሄ የሚሰበሰበው ገንዘብ ደግሞ ያው በማግስቱ አንዳንዶቹ የዛንም እለት ልሰበሰብ ይችላል አንዳንዶቹ ደግሞ ያው ሰኞ እለት ተጠቃሎ ወደ ተከፈቱ አካውንቶች የባንክ ሂሳቦች የሚገባበት ሁኔታ ነው የሚፈጠረው ስለዚህ የነበረው ትጋት በጣም እንድቀጥል እንፈልጋለን ተለፍቶ ተለፍቶ መጨረሻ ላይ መቋጫው ላይ ግብ ሳይመታ እንዳይቀር እና እንዳይሰናከል እየጸለይን በጣም ልፋታችንን ያው እግዚአብሔር ያስባል ያ ልፋት ወደ እውነተኛ ነገር ወደ አሰብንበት ነገር የሚደርሰው ይሁድ ስለሆነ የይሁዱን እለት ነገር ምናልባት ከአሁኑ ጀምሮ ደግሞ እንቅስቃሴ ካረጋችሁት በላይ ማንቀሳቀስን ይጠይቃል ፕሮግራም ተቀናጅቶ አንዳንድ አካባቢዎች ላይ ትንሽ ዘግየት ያለ ተዘነጋሚ መሲል አይነት ነገር ያየንባቸው አካባቢዎች ስላሉ እነዚህ አካባቢዎች ብርቱ እንቅስቃሴ ይጥፍ እንቅስቃሴ ማድረግ ይጠበቅባቸዋል እና ብዙ የምንጠብቅባቸው አካባቢዎች ትጋቱ መቀጠል አለበት ጥረቱ መቀጠል አለበት ማለት እንፈልጋለን ችኛው ይሁድ ያወሳኝ ቁልፍ ቀናት ስለዚህ ከአሁኑ ጀምሮ በተለያዩ የመገናኛ ዘዴዎች እያንዳንዱን ምእመን ማግኘት ያስፈልጋል እያንዳንዱን ሚመን ማግኘት ያስፈልጋል አመራሮች በየደረጃ ያለን አመራሮች ብርቱ እንቅስቃሴ ማድረግ ይኖርብናል እኛ ካልተንቀሳቀስን የሚንቀሳቀስ ነገር የለም እውነት ይሄ የመሪ ወሳኝ እንደመሆኑ ይህንን ስራ አበክሮ መንቀሳቀስ ያስፈልጋል እና የመሪነት መለኪያችንም እዚህ ላይ ነው ያለው እና ይህንን ስራ ብርቱ እንቅስቃሴ አድርጋችሁ እንድታሳኩ በጌታ ስም እንጠይቃችኋለን እናሳስባችኋለን ደግሞም እንደ እግዚአብሔር ቃልም ያው ቃሉ በሚለው መሰረት እናዛቸዋለን ጭምር አለ ቃሉ ላይ እና በዚህ መሰረት እንድንንቀሳቀስ ጌታ አብዝቶ ይርዳል ማለት ፈልጋል እሺ እንደተባለው የኮርፍቱ ማዕከል የማልማት እንቅስቃሴ በጣም ወሳኝ ምዕራፍ ላይ ደርሷል ይሄ ምዕራፍ በዚች ሳምንት ውስጥ እያንዳንዳችን የኢትዮጵያ ቃለት ቤተክርስቲያን አባላት የሆንን እጃችንን አሻራችንን የምናሳርፍበት ምዕራፍ ነው የኩርፍቱ ማካከል በኢትዮጵያ ቃለቤት ቤተክርስቲያን ስም የተጠራ ማካከል ነው ለሁሉም የወንገላያና ቤተክርስቲያናት የሚያገለግል ማካከል ቢሆንም ትልቅ የልማት ስራ የተሰራበት ትልቅ የወንጌል ስራ የተሰራበት ማካከል መሪዎች አንድ ላይ የሚጸሉበት የሚጽናኑበት ብዙ መሪዎችን ያፈራ ማካከል ነው እና ይህንን ማካከል ለማልማት ሁላችንም እጅ በእጅ የምንነሳበት ወሳኝ ምዕራፍ ላይ ደርሰናል እና የኢትዮጵያ ጋለቤት ቤተክርስቲያን 12 ሚሊዮን አባላት ህፃናትን ጭምሮ እንዳሉ ይገመታል በዛው ልክ በሀገሪቱ ተጽዕኖ ያለው ስራ መስራት የምንችልበት አጋጣሚ ነው ይሄ አጋጣሚ የኩርፍቱ መካከል ማልማት ከአሁን በፊት አቅቶን አይደለም የቆየ ነው የኮረፍቱ መካከል አሁን ባለበት ሁኔታ ያለ በዙሪያው ባሉ ተረዳዎች እስከ አርባ ትምህርት ቤቶች ሌሎችም የልማት ስራዎች ሲሰሩበት የቆየ ነው ሌላ ነገር መስራት አቅቶን አይደለም ይህንን የምናሳይበት አልሰራችሁም እና ይወሰድባቸኋል የሚባል ቋንቋ የሚወገድበት ያክል እንቅስቃሴ የምናደርግበት እድል ነው የተሰጠው ይሄ ማዕከል የአብሔር ክርስቲያናት ሁሉ ማከል ነው እና ወደዛ ከመሄዳችን በፊት ማዕከሉ በኢትዮጵያ ቃለወት ቤተክርስቲያን ስም የተጠራ እንደመሆኑ መጠን እያንዳንዳችን የኢትዮጵያ ቃለወት ቤተክርስቲያን አባላት የእጃችን የምናደርግበት ሰዓት ላይ ነው ያለ ነው አሁን ቦርዱ ቀጥታ ከቦርዱ ነበር ይሄ እንቅስቃሴ ተጀምሮ ቦርዱ ጋር የራሱን ነበር ይሄን እንቅስቃሴ ጀምሮ ከቦርድ ተነስቶ ወደ ቀጠናዎች ከቀጠናዎች ተነስቶ ወደ ህብረቶች ወርዷል አሁን በእያንዳንዳችን አጥቢያ እያንዳንዳችን አባል ወደነችበት አጥቢያ ደርሶ በአባል ህፃን ሽማግሌ ወንድ ሴት ሳይባል በአንድ አባል አንድ መቶ ብር ነው የምንፈልገው ይሄ ስጦታ እየጠየቅን አይደለም ግልጽ ለማድረግ ያክል መዋጮ አድርገን ነው የምናስበው ይሄ ንብረት የኢትዮጵያ ቃልቤት ቤተክርስቲያን አባላት ንብረት ነው እና የራሳችንን ንብረት ለመገንባት ነው የምንጠቀምበት እና እያንዳንዱ አባል ወንድ ሴት ህፃን ሽማግል ሳይባል ዶክተር ጣሶ ቅድም ጥሩ አድርገው አስቀምጠውታል ምናልባትም ሆድ ውስጥ ያለ ህፃን እንኳን ሳይቀር ወደፊት ያለውን ነገር የምንገነባበት ስለሆነ አንድ አንድ መቶ ብር የምናዋጣበት ነው ያን ያክል መሰብሰብ ብንችል ምን ያክል ስራ ሊሰራ እንደሚችል ልታስቡ ትችላላችሁ ከኩርፍቱ ማዕከል አልፈን የኢትዮጵያ ቃለቤት ቤተክርስቲያን እግዚአብሔር ርቷት የተለያዩ ማዕከሎች በየቀጠናው በየህብረቱ አሉ እና ለነዛ ሁሉ ታላቅ ዘር የሚሆን ነገር የምንሰራበት ስራ ስለሆነ ይህንን በዚህ ሳምንት ውስጥ ልዩ ትኩረት ተሰጥቶ እያንዳንዳችን ኮንትሪቢዩት እንድናደርግ ለማሳሰብ እንወዳለን ይህ የምንሰበስበው ገንዘብ የቤተክርስቲያን ሽማግሌዎች ቦርድ ሰብሳቢ የቤተክርስቲያነቱ የመንፈሳዊ ዘርፍ ኃላፊ የቤተክርስቲያነቱ የወጣቶች ተወካይ የሴቶች ተወካይ እንደዚሁም ሌሎች የእምነት አባቶች ተወካይ ምናልባትም የቢዝነስ ስራ ከሚስሩ ሰዎች ተወካይ ባሉበት ተቆጥሮ እያንዳንዱ የተሰበሰበው ገንዘብ ተቆጥሮ ታይቶ በማግስቱ ወደ ተጠቀሱት ኩርፕቱ ማዕከል ልማት አካውንት በቀጥታ የሚገባ ገንዘብ ነው የሚሆነው ስለዚህ ሰኞ ለት ምን ያክል እንደሰበሰብን ጭምር የምናቅበት ማለት ነው በዛው አጋጣሚ እያንዳንዱ አጥቢያ ከካዝና የሚያዋጣው ይኖራል እሱንም ቀጥታ በእነዚሁ አካውንቶች የምናስገባ ይሆናል ቤተክርስቲያን በብዙ አገልግሎቶች የተባረከች ነች የወጣቶች አገልግሎታል የሴቶች አገልግሎታል የኳዋይር አገልግሎት አሉ ሌሎች የልጆች የልማት አገልግሎት በተለያየ ስፍራ አለ እነዚህ አገልግሎቶች ሁሉ በስማቸው ቦርዱ ያስቀምጠው አንዳንድ ሽብር ነው ከዛም በላይ እግዚአብሔር በባረካችው መጠን እያደረግን ቀጥታ ሰኞ ማለት ነው በዚህ ሳምንት ውስጥ ሁለት ነው በሙሉ ገንዘቡ የሚሰበሰበው ሰኞ ለት በተጠቀሱት አካውንቶች ውስጥ ገብቶ ወዲያው መግለጽ የምንችልበት እቅድ ነው የያዝ ነው እና በዚህ ነገር ላይ የኢትዮጵያ ቃለቤት ቤተክርስቲያን አባላት የሆናችሁ ሁሉ ተቋማት ሁሉ አገልግሎቶች ሁሉ እጃችሁን እንድታበረቱ በጌታ ፍቅር ልናሳስባቸው እንወጣለን ከዛ በኋላ ነው ሌሎችን እንኳን ለመጠየቅ አፍ የምኖረን የእኛ በምንለው ንብረት ራሳችን ይህን ያክል አዋትናል ማለት ስንችል ነው ሌሎችን ከኛ ጋር ሁኑ ከኛ ጎን ይህንን ስፍራ ደግፉ ማለት እንኳን የምንችለውና በዚህ ጉዳይ ላይ እንዳታሳፍሩን በጌታ ፍቅር ልናሳስባቸው እናዳለን እግዚአብሔር አብዝቶ አብዝቶ ይባርካቸው እግዚአብሔርን ስለዚህ ጊዜ እጅግ አድርጌ እኔም አመሰግናለሁ ይሄ ኩሪፍቱ ጉዳይ ሲመጣ ለእኛ በጣም አሳሳቢም አስጨናቂም ጉዳይ ነበር ግን እግዚአብሔር ይሄንን ቅድም እንደተባለው ለክፉ የመጣውን ነገር እግዚአብሔር ለመልካም እንድንጠቀምበት እድል ስለሰጠን እግዚአብሔርን ማመስገን እንወዳለን ይሄ ዘመቻ ሲጀመር ከዋናው ጽፈት ቤት በጣም ብዙ ሰዎች ቢሮቸውን ትተው ወደ ፊልድ ወጥተዋል ውሎ አበል የተመቸው ሁኔታ ባለበት ሁኔታ አይደለም የተሰማሩት በተቻለ መጠን ገንዘብ ቆጥበን የሚሰበሰበው ገንዘብ ወደ ስራ እንዲውል ስለፈለግን ባገኙበት እየተኙ የተሰጣቸውን ምግብ እየበሉ በዚህ ዘመቻ ላይ እንዲሰለፉን ያደረግ ነው በዚህ አጋጣሚ ከጽፈት ቤት ወጥተው የወጡትን የደከሙትን የለፉትን አስቸጋሪ መንገዶችን የኛ አባላት ባሉበት ቤተክርስቲያን ባለችበት ሁሉ ሄደው ያገለገሉትን እያገለገሉም ያሉትን ወገኖች እግዚአብሔር ይባርካችሁ ብለን ለማመስገንም እንወዳለን እንደገና ደግሞ የቀጠና መሪዎች የህብረት መሪዎች አብረው ከዚህ ከሄደው ቲም ጋር እያስተባበራችሁ ጉባኤውን ራሳችሁ ከራሳችሁ አውጥታችሁ ቅድሚያ እየሰጣችሁ ምሳሌ እየሆናችሁ ከሚጠበቅባችሁ በላይ እየሰጣችሁ እንደገና ደግሞ እስከታች ድረስ መዋቅሩን ሁሉ በዚህ በማንቀሳቀስ የተጋችሁ ወገኖችን በኢትዮጵያ ቃሌዎት ቤተክርስቲያን መሪዎች ስም እንደ ቦርድን ወክለን እዚህ ያለነው ሰዎች እናንተን ለማመስገን እንወዳለን የተሰራው ስራ በጣም ትልቅ ነው ከሁሉ በላይ ልባችንን የሚያሞቀው ነገር ከየስፍራው የምንሰማው ምስክርነት ነው የእግዚአብሔር ህዝብ ለዚህ ስራ በቁጭት መነሳቱ የቤተ ክርስቲያን ንብረት መነካቱ አስቆጭቶት እስካሁን መስራት ሲገባ እንዴት አልሰራንም በሚል ቁጭት በልዩ መነሳሳት ከየስፍራው የምንሰማቸው ነገሮች በጣም ልብ የሚያሞቁ ናቸው ከገንዘብ ማሰባሰቡ በላይ የቤተ ክርስቲያን አንድነት እየጨመረ እንደመጣ አይተናል ብዙዎች ተኮራርፎ የነበሩ እየታረቁ ነው ብዙዎች ለወንጌል አብሮ ለመስራት እየተነሳሱ ነው ይሄ ከገንዘብ በላይ ነው ቤተክርስቲያናችን ይሄ ሁሉ ሚሊየን ህዝብ ያላት ቤተክርስቲያን አንድ ላይስ ብንሆን እጅ ለእጅ ብንያያዝ ከአጥቢያ እስከ ዋናው ቤት ያለ ነው አንድ ላይ ብንቀናጅ ትልቅ ስራ በወንጌል ሰዎችን ደቀ መዝሙር በማድረግ ሚስዮናዊ በመላክ በየትኛውም ውጤታማ ስራ መስራት እንደምንችል ያየንበት ነው ይሄ ጥሩ ኤክስፒሪንስን ወደፊት ይሄ ነገር ምን ሊሆን ይችላል የሚለው ነገር በጣም ልባችንን ያሞቀውና ደስ ያሰኘ ነገር ስለሆነ በዚህ የተጋችትን ሁሉ ለማመስገን እንወዳለን በዚህ በሶሻል ሚዲያ በቴሌግራም ኩሪፍቱ ማዕከልን እናልማ የሚል ገጽ አለ ወደ 120 ተከታይ ያለው እዛ ላይ ገብታችሁ የተሳተፋችሁትን ሁሉ ለማመስገን ወዳለን ብዙዎች በዚህ በለጋስነት በዛ ተሳትፋቸዋል አሁንም ቢሆን ሌሎች ሰዎች በዚህ ይሄንን ፔጅ እንዲቀላቀሉ በተለይ ቃሌዎት አባላት የሆኑ ሁሉ እንዲሳተፉ እንድታበረታቱልን ኩሪፍቱ ማዕከል እናልማ የሚል የቴሌግራም ፔጅ አለ በቃሌዎት የዩቲዩብ በቃሌዎት የፌስቡክ ፔጅ እነዚህ ሁሉ ይህን ኢንፎርሜሽን እያሰራጩ ስለሆነ እነዛን በመከታተል ሌሎችም እንዲከታተሉ በማድረግ እንድታግዙን ለማሳሰብ እንወዳለን ቅድም እንደተባለው አሁን ወሳኙ ምዕራፍ ላይ ደርሰናል እስካሁን ግራውንድ ወርክ መሰረት ነው ስንጥል የነበረው አብዛኛው ገንዘብ ከአባሎቻችን የሚሰበሰበው ገንዘብ የሚመጣው አሁን በፊታችን እሁድ ነው መሪዎች ምሳሌ ሆነው አስቀድመው የሰጠዋሉ ግን ፕሌጅ አድርገውም ደግሞ ቃል ገብተው ፎርሙላ ይፈርሙ ሄዱም አሉ የነሱም እንደገና ከምእመኑም የሚሰበሰብበት ሁድ የፊታችን ሁድ ነው ዋናው ሁድ ብለን የወሰን ነው እና በዚህ ላይ እንድንሳተፍ በዚህ ሳምንት ውስጥ እንደ ቤተሰብ ቁጥራችን እየጸለይን በእያንዳንዱ በቤተሰብ አባል ስንትልሰጥ መነሻ ነው እኛ መቶ ብር ያል ነው መስጠት የምንችል ሰዎች ይህም መስጠት የማይችሉ አሉ አሁን በፀጥታ ምክንያት አንዳንድ አካባቢዎች ለማሳተፍ እንኳን ያልቻልንባቸው አካባቢዎች አሉ ስለዚህ እነሱንም ሁሉ በሚሸፍን እግዚአብሔር ባበለጸገን መጠን ሬዲ ሆነን አስበንበት ውድ ለት ወደ አጥቢያችን ስንሄድ አንዳንዶች ኦረዲ ጀምረዋል አንዳንዶች በዚህ ድ እንደሚጀምሩ ዋና ሁድ ያሆኑ ስለሆነ በዛን ቀን ተዘጋጅተን ለዚህ ስራ አገልግሎት እንድንሰጥ አደራልንላችሁ እንወዳለን ቅድም እንደተባለው እኛ ኩሪፍቱ ማካከልን ማልማት እንችላለን ብዙ ህዝብ አለን ብለን ነው በህዝባችንም እግዚአብሔርም እንደማያሳፍረን አምነን የተነሳ ነው ስለዚህ ኩሪፍቱን በጣም በተሻለና በጠራ ሁኔታ እንድናለማ ቅድምም ዶክተር ስሞንም እንዳለው ከዛ አልፎ ሌሎች ማካከሎቻችን ሁሉ ለማልማት የሚያስችል አቅም ልናገኝ የምንችልበት ስራ እንዲሰራ የሁላችሁም ትብብር ያስፈልጋል እንግዲህ በየአጥቢያ ያላችሁ አሁን ለየአጥቢያው ሰዎች ተመድበዋል በየአጥቢያው የሚሰማሩ ሰዎች አሉ ይህን የሚያስተባብሩ ወገኖች አሉ አንዳንዴ ስራ ተሰርቶ ተሰርቶ ወደ መጨረሻ ላይ የመዛል ነገር እንዳይኖር ይሄ ግቡን እስኪመታ ድረስ እያንዳንዱ የቃሌዮት አባል እስኪሳተፍ ድረስ በትጋት ይህን እንድንወጣ አደራ ልንላችሁ እንወዳለን እኛ ኢንፎርሜሽኑ ተሰብስቦ እንደደረሰን ምን ያህል ብር እንደተሰበሰበ ምን ያህል ብር እንደገባ ዲቴሉ ደግሞ ሲመጣ የትኛው ቀጠና ምን ያህል ኮንትሪቢዩት እንዳደረገ ሁሉ ይህንን የምንገልጽበትም መንገድ ይኖራል ስለዚህ ለዚህ ለጌታ ስራ እንድንነሳ ኩሪፍቱን ማልማት ዋናው ነው ግን ኩሪፍቱን ከማልማት ያለፈ ቤተክርስቲያናችንን አንድ የሚያደረግ ለወንጌል ስራ እንድንሳሳ የሚያደረግ በተለይ ደግሞ አሁን መቶኛ ዓመት ለማክበር ጥቂት ዓመታት በቀሩን ጊዜ የሆነ ስለሆነ እግዚአብሔር ከዚህ በኋላ ትልልቅ ድሎች እንዲያሳየን መንገድ የሚከፍት ይሆናል አንዳንድ የተለያዩ ሀሳቦች የምትሰጡ ሰዎች አላችሁ በማቴሪያል ብንደግፍ በሌሎችም የሚሉ ሀሳቦች ተነስተዋል እነዚህን በጊዜው በሌላ መድረክ የምናስተናግድ ይሆናል አሁን ግን ዋናው ትኩረታችን ቀጥታ የሚሰበሰበው የገንዘብ መዋጮ ላይ ነው ከዛ በኋላ ደግሞ ሌሎችንም እቅዶቻችንን ሌላ የገንዘብ ማሰባሰቢያ መንገዶች እየተሰሩ እየተጠኑ ያሉሉ እነሱን በጊዜው የምንገልጥ ይሆናል ስለዚህ እስካሁን ስላደረጋችሁት አስተዋጽኦ እግዚአብሔር ይባርካችሁ ለእግዚአብሔር ክብር የሚሆን ቤተክርስቲያናችን የሚያጠነክር ልዩ ስጦታ እና ዋጋ ከፍሎ ታሪክ የመስራት እድል እግዚአብሔር በፊታችን አምጥቷል በዚህ ሁላችሁም እንድትሳተፉ በጌታ ፍቅር እናሳስባችኋለን እግዚአብሔር ይባርካችሁ